በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12። በሃይማኖት እንኑር ጽድቅና እውነትን የመሰከርን ሰይጣን ሊፈትነን አሁን ቀርቧልና ክርስቲያኖች ጽኑ በጾም በምስጋና። በሃይማኖት እንኑር ጽድቅና እውነትን የመሰከርን ሰይጣን ሊፈትነን አሁን ቀርቧልና ክርስቲያኖች ጽኑ በጾም በምስጋና። ለምስጋና ነው ያቆመኝ ሁሉ በርሱ ነው የእርሱ ነኝ። አትከልክሉኝ አባቴን ቤት ምስጋና ቅኔ ላቅርብበት። አትከልክሉኝ አባቴን ቤት ምስጋና ቅኔ ላቅርብበት። በቅድሚያ መሻት መንግሥቱን እርሱ ይጨምራል ሌላውን። ከመልካም ሽቱ መልካም ስም ክብሬን በብሩር አልጥልም። በሃይማኖት እንኑር ጽድቅና እውነትን እየመሰከርን ሰይጣን ሊፈትነን አሁን ቀርቧልና ክርስቲያኖች ጽኑ በጾም በምስጋና። ከልቤ ሞላው ባፍ ይተርፋል የኛ ያልሆነው ይነቀላል። በከንፈሩ ላይ ለምጽ ሲታይ ያኔ ከመንጋው በእውነት ይለይ። በከንፈሩ ላይ ለምጽ ሲታይ ያኔ ከመንጋው በእውነት ይለይ። በቅድሚያ መሻት መንግሥቱን እርሱ ይጨምራል ሌላውን። ከመልካም ሽቱ መልካም ስም ክብሬን በብሩር አልጥልም። በሃይማኖት እንኑር ጽድቅና እውነትን የመሰከርን ሰይጣን ሊፈትነን አሁን ቀርቧልና ክርስቲያኖች ጽኑ በጾም በምስጋና። ያለ እመቤቴ ክርስቶስ ያለ ክርስቶስ ክርስትና አትሳቱ የለም ሃይማኖት እስኪ ጠይቁ ከሚያውቁት። አትሳቱ የለም ሃይማኖት እስኪ ጠይቁ ከሚያውቁት። በቅድሚያ መሻት መንግሥቱን እርሱ ይጨምራል ሌላውን። ከመልካም ሽቱ መልካም ስም ክብሬን በብሩር አልጥልም። በሃይማኖት እንኑር ጽድቅና እውነትን እየመሰከርን ሰይጣን ሊፈትነን አሁን ቀርቧልና ክርስቲያኖች ጽኑ በጾም በምስጋና። አትገቡ አታስገቡ ወንጌል ምን ይላል ሲያንብቡ፣ መንገድ
ሰገዱት እርጋው ይስተካከል ንጉሳችን ለማገልገል መንገዱት እርጋው ይስተካከል ንጉሳችንን ለማገልገል በቅድሚያ መሻት መንግስቱን እርሱ ይጨምራል ሌላውን ከመልካም ሽቶ መልካም ስም ክብሬን በምሮር አልጥልም በሃይማኖት እንኖር ጽድቅና እውነትን የመሰከርን ሰይጣን ሊፈትነን አሁን ቀርቧልና ክርስቲያኖች ጽኑ በጾም በምስጋና እስኪ ለመንጋው እንጨነቅ ቆመናል ስንል እንዳንወድቅ ከፍ ከሚለው ከፍ ያላለ የምንሰራውን ያስተዋለ ከፍ ከሚለው ከፍ ያላለ የምንሰራውን ያስተዋለ በቅድሚያ መሻት መንግስቱን እርሱ ይጨምራል ሌላውን ከመልካም ሽቶ መልካም ስም ክብሬን በምሮር አልጥልም በሃይማኖት እንኖር ጽድቅና እውነትን የመሰከርን ሰይጣን ሊፈትነን አሁን ቀርቧልና ክርስቲያኖች ጽኑ በጾም በምስጋና በሃይማኖት እንኖር ጽድቅና እውነትን የመሰከርን ሰይጣን ሊፈትነን አሁን ቀርቧልና ክርስቲያኖች ጽኑ በጾም በምስጋና